سلام سلام يا جرجرلي ماركت بيت سبوت زاريم بتلاي لابتوبي متكلا تشوالو كذا بفيت جن لايك سبسكرايب شير مارغا تشون دايرسا بمكتلم دمو يجنا بعد بمدرسو مكنيات عاد ديس لابتوبوتشن اسغبتان اندزام بمهونو مالتلو لنانتا በተመጣጣኝ ዋጋ አዲስ ላፕቶፓችን ለመሸጥ ዝግጅታችንን ጨርሰን መተናል ማለት ነው ስለዚህ ምን አይነት ላፕቶፕ ትፈልጋላችሁ እስቲ ንገሩኝ እናንተም ኮሜንት ላይ ዋጋውን ጽፍላችኋለሁ ስልክ ቁጥሬንም እንግዲህ በዚሁ አሁንም እናገራለሁ ዲስክሪፕሽን ላይ ማስቀምጥላችኋለሁ ማለት ነው በ0946686666 ላይ ብደውሉልኝ ታገኙኛላችሁ እንዲሁም በቻናላችን ገርጀር ላይ ማርኬት ላይ አዳዲስ لابتوب ሲለቀቁ ማየትና መግዛት እንዲሁም መለወጥ ጨምሮ መለወጥ የምትፈልጉ ሰዎች ካላችሁ እኔ ፎሎና ሰብስክራይብ ያረጋችሁ ለዶል ምልክቱን በመጫን ሁሌ አዳዲስና ታማማኝ ኢንፎርሜሽን እንዲደርሳችሁ ከፈለጋችሁ ማግኘት ይችላልላችሁ ማለት ነው ዛሬ ወደ ምገባው ላፕቶፕ አሰስ ነው አሰስ ሬዘር ቡክ የሚባል ሬዘን ቡክ ኦር አሱስ ሬዘን ቡክ የሚባል ላፕቶፕ ነው ይችላል ሸመጣው ቲክነሷን በጣም መትገርም ላፕቶፕ ናት 30 አወር አለው ዲቴል በመቀጠል እንግዲህ አብራችሁኝ ተከታተሉኝ ላይክ እና ሰብስክራይብ ሼር ማድረጋችሁን እንዳይረሳ ተከታተሉኝ እንግዲህ ይላችሁ የመጣሁት ላፕቶፕ በጣም አነስ ያለች ናት ዋጋዋ ግን ትንሽ ከፍ ያለች ናት ምክንያቱም 11ኛ ጀነሬሽን ናት እንደገናም i7 ናት ምናምን በዛሬ ደግሞ በዓል ደርሷል ብያለሁ ለበዓል ቅናሽ ማድረግ ስላለብኝ ደውላችሁ ኢንፎርሜሽኑ ሞር መጠየቅ ትችላላችሁ በተጨማሪ ደግሞ ለእናንተ ሁሌ ላፕቶፕ መልቀቅ ጀምራለሁ ምክንያቱም አሁን ትቼ ነበረ ላፕቶፕ መልቀቅ ግን ካሁን በኋላ መልቀቅ እንቀጥላለሁ ስለዚህ እስኪ ወደ ላፕቶፕ አንሂድ ላፕቶፓ እንግዲህ እንደምታዩት እቺ ናት እቺን ላፕቶፕ በጣም ቴክነሷን እያያችኋት ነው 13 ኢንች ወይም 15 ኢንች ናት ቴክነሷን እንደምታዩት ናት ግን እንደ ቴክነስና እንደ እጥረቷና እንደ ቅጥነቷ አንጻር ማለት ነው ዝምብላችሁ የምትተዋታይት ላፕቶፕ አይደለችሁ ምክንያቱም በጣም ፈጣን ዋጋዋ አሪፍ ለእናንተ ይዘንላችሁ የመጣ ነው ማለት ነው ስለዚህ በ0946 6866 ላይ ብደውልኝ ታገኙኛላችሁ እነግራችኋለሁ አዲስ ናት 512 ኤስኤስዲ በ8GB ራም ወይም በ16GB ራም አረግላችኋለሁ በተጨማሪም ፕሮሰሰሩ ፈጣን ነው ኢንቴል ኢንሳይድ ነው በኮራይ 7 2GB ግራፊክስ አይነት ነገር ያለ ሆኖ ግን ያለው ፈጣን ነው ለዶክተር ሰራተኞች ለተማሪዎች ለሶሻል ተማሪዎች ምናምን ይዛቸዋትም ለመሮጥ መቻለች አይከብድም ምናምን ኢቨን ቻርጀሩም ይከብድ ይመስለኛል ከላፕቶፕ አንጻር ማለት ነው ፈጣን ነው እንደ ይሄ ዝም ብሎ አይነት ላፕቶፕ አይደለም እስቲ ይኸው እየከፈተ ነው ምን ያህል ፍጥነት ይፈጃል የሚለውን አሰስ እናት ከፈተች በቃ ፍጥነት እንዲህ ነው የላፕቶፕ ፍጥነት ማለት እንዲህ ነው እስቲ አብረን ነው ሁሉም ነገር ያላቸውን ያላትን ፕሮሰሰር ተች አይደለም ማውዝ ፕላስቲኩ ስላለ ማውዙን ሰርች ማድረግ አልቻለም ግን ብቻ ግን ላፕቶፕ እንደምታዩት ናት እቺ ማውዟ ላስቲክ ስላላት ዝም ብዬ ከመለጣት እናንተው ፊት ልጬ ባሳያችሁና ከርሰሯን ባሳያችሁ ለእናንተ አሪፍ ነው ስለዚህ ይሄኛው 512 በ16GB ራምም በ8GB ራምም አለኝ እኔ ጋር መግዛት የምትፈልጉ ሰዎች በ0946686666 ላይ ብደውሉልኝ የምፈልጉትን ላፕቶፕ ላቀርብላችሁ ዝግጁ ነኝ ማለት ነው ስለዚህ እንዳትረሱ መደወላችሁንም ፎሎ እና ሰብስክራይብ ሼር ማድረጋችሁን እንዳይረሰ ለዩቲዩብ እና ለቲክቶክ እንዲሁም 100,000 ስንደርስ 150,000 ብር አትረሳ ስለዚህ ላይክ እና ሼር መደረጉን እንዳይረሳ ወደ ሌላ በሌላ ቪዲዮ እስከምንገናኝ ድረስ እንግዲህ አብረን ቆይ አብራችሁኝ ሰንብቱ በዓልንም እንኳን ለብርሃን በዓል መልካም ገና እያልኩኝ ቻው ላችኋለሁ ማለት ነው።